The target vocabulary for this video is apology. ምን ማለት ነው apology? ይቅርታ መጠየቅ ማለት ነው. ይቅርታ መጠየቅ. All right, so let's look at one example. I accept your apology. I accept. ቢላንድ ሰው ምን ያለ ነው? I accept your apology. All right. So, አዳዲስ ቃላት እነማን ናቸው? New words. I እኔ okay accept መቀበል ቀነችቺ okay your yanten finally apology. Okay, ምን ማለት ነው? ይቅርታ መጠየቅ ማለት ነው ብለናል። ከላይ ትርጉሙን አስቀምጨላችኋለሁ። ቀላል ጥያቄ ነው የምጠይቃችሁ። ይሄ ቀላል ጥያቄ ምንድነው? ይሄንን እዚህ ጋር በቅንፍ ማስቀምጥበትን አረፍተ ነገር እሱን ተርጉማችሁ በአማርኛ እንድትጽፉ እጠይቃችኋለሁ። ፍቃደኛ ከሆናችሁ ኮሜንቱ ላይ ብታጋሩን መተን የምናነበው ይሆናል። በሌላ ቪዲዮ እስከማገኛችሁ አዳዲስ ተማሪዎች ሰብስክራይብ በማድረግ የኛ ቤተሰሞን ትችላላችሁ። ለሌላ ሰዎች ደግሞ እንዲደርስ እንደዚህ አይነት ትምህርት የሚፈልጉ ኤሌክትሮኒክ ክላሶችን መከታተል የሚፈልጉ ደግሞ ሼር ብታደርጉላቸው መረጃውን ስለሚሰሙ ወደኛ መተው ማጥናት ይችላሉ። በእያላችሁበት መልካም ሁኑ። ቻው።